የክፍል ሁለትን እይታ ስንጀምር አራቱም የምዕራፍ ሁለት ጨዋታ እስኪጀምር ድረስ አደባባዩ ላይ ቁጭ ብለው እየተጠባበቁ ይገኛል ወዲያውኑም ባህር ዳርቻው ጋር አብሯቸው የነበሩት ሰዎች በመኪና ወደ እነሱ ጋር በመምጣት መረጃ እንደደረሳቸውና ጨዋታውን በቅርብ ሰዓት ውስጥ እንደሚጀምር ያሳውቋቸዋል ከደቂቆችም በኋላ ሙሉ በሙሉ ጥቁር በጥቁር የለበሰና ፊቱን የሸፈነ ሰው ታጥቆ ወደ እነሱ ጋር በመምጣት እያባረረ ያገኘውን ሰው በሙሉ መረሸን ሲጀምር ሰዎቹም በቻሉት አቅም ከሱ ለማምለጥ እየሮጡና እየሸሹት ይገኛል አሪሱና የቀሩት ቡድኖቹም አንዴ ከቤት ኋላ አንዴ ደግሞ ከመኪና ስር እየደበቁ ቆስ የወደቁትንም ሰዎች በማንሳት ህይወታቸውን ለማትረፍ ቢሞክሩም ለውጥ ሊፈጥሩ ስላልቻሉና ጥቁር ለባሹ ሰው መከታተሉን ስላላቆመ እሱን ለማስወገድ ዘዴዎችን ማሰብ ይጀምራሉ ወዲያውኑ ግን ሃናና ወደ እነሱ ጋር በመኪና በመምጣት ከሰውየው ለማምለጥ ወደ ውስጥ እንዲገቡ ማድረግ ይጀምራሉ በሚያሳዝን ሁኔታ ግን ወደ መኪናቸው ቦምብ ስለተወረወረ ካለምንም አማራት ኪሻን ተውት እነሱ በመኪና ጉዟቸውን ይቀጥላሉ በሰማዩ ላይም በብዛት የኬጦር ምስል ይታይ ስለነበር አሁን እየተጫወቱት ያለው ውድድር በዚህ ስር መሆኑ ይገባቸዋል ጥቁር ለባሹ ሰውም እነሱን መከታተሉን ያላቁመ ሲሆን ከፊት ለፊቱ ያገኘውን መኪና በመያዝ ና አንዴ መኪናቸውን እየገጨ በሌላ በኩል ደግሞ በሽጉጥ እየመታቸው ከእሱ ለማምለስ ሲሞክሩ መኪናቸው ተጋጅቶ ሁላ እንዲገለበጥ ምክንያት ይሆናል የከፋ ጉዳትም የደረሰበት ሰው ስላልነበር ተከፋፍለው በተለያየ አቅጣጫ በመጓዝ እነ ኪዩና የሚያመልጡበትን አሪፍ መኪና ማፈላለግ ሲጀምሩ አሪሱና ዩሳኪ ደግሞ ሱፐርማርኬት ውስጥ የሚበሉትን ምግብ ማፈላለግ ይጀምራሉ እሱም በዚህ አጋጣሚ ከማስጓደኞቹ ጋር የነበረውን ጊዜ እያስታወሰ በትካዜ ሲዋጥና በተቃራኒ እሷ ጋዜጣ ላይ የታተመውን የአባቷን ምስል ከተመለከተች በኋላ ምክንያቱም ባትነግረውም ወደ ድሮ ህይወቷ መመለስ እንደማትፈልግ ታሳውቋለች ምሽቱን በዚህ መልኩ ከተጠናቀቀ በኋላ በሰማዩ ላይ ያለው ጦር ምልክት ከዚህ ጥቁር ለባሹ ሰው ጋር ግንኙነት እንዳለው ስለገባቸው የሚያገኙት ፍንጭ ካለ ለመፈለግ የኬጦሩ ምልክት ወዳለበት ቦታ ሲያምሩ ጠረጴዛ ላይ ምስት እጅ ላይ የሚታሰር መቆጣጠሪያ ተቀምጦ ይመለከታሉ እናም ወደ ጨዋታ ሊገቡ እንደሆነ ስለገባቸው ቁጥራቸው አራት ስለነበር እና አንድ ሰው ጎላቸው ስለነበር ማንን ማስገባት እንዳለባቸው እያሰቡ እያለ ከእሳቱ ያመለጠውን አራኪ ወደ እነሱ ጋር በመምጣት እንደሚወዳደር ነግሯቸው መቆጣጠሪያውን አድርገው በኮንቲነሩ ማዕከል በነበረው በር አማካኝነት ወደ ውድድሩ ቦታ ይገባሉ ውስጥ ላይም ከእነሱ ጋር ለመወዳደር እየጠበቋቸው የነበሩ አምስት አባላቶች ይገኛሉ የግሩፕ መሪ የሆነው ኪዩማም ስለ ጨዋታው አንዳንድ ነገሮችንና ህጎችን መናገር ጀምሮ ውድድሩ የሚያበቃው ከ120 ደቂቃ ወይም ከ2 ሰዓት በኋላ እንደሆነ 10 ሺህ የመነሻ ነጥብም ተሰጥቷቸው ሁለቱም ቲሞች ጨዋታውን እንደሚጀምሩትና የጨዋታውም አላማ ከተቀናቃኛቸው ቡድን በልጠው መገኘት እንደሆነ ይነግራቸዋል ነጥባቸውንም የሚጨምሩበት የተለያዩ መንገዶች እንዳሉት የመጀመሪያው የተቀናቃኛቸውን ቡድን አባል ሳያስበው ከጀርባው በመምጣት ሲነኩት የእሱ ነጥብ ከእሱ ተቀንሶ ወደ እንደሚዘዋወር ሁለተኛው በተለያዩ ኮንቴነሮች ውስጥ ተመርጠ የተደበቁትን ልዩ መሳሪያዎች አግኝተው በሚነኩበት ጊዜ የበለጠ ነጥባቸውን እንደሚጨምርና ሶስተኛውና የመጨረሻው የተቀናቃኛቸውን የመነሻ ቦታ ተቆጣጥረው መሳሪያቸውን በሚጫኑበት ጊዜ ነጥባቸው የበለጠ ጨምሮ አሸናፊ እንደሚያደርጋል ተደርጋቸው ይነግራቸዋል ስለ ሕጎቹም ከሰሙ በኋላ አሪሱ ከ10 ነጥብ እሱ በዚያ ያለውን በመያዝ ለቀሩት አባላቶቹ በጥቂቱ አድርጎ በማከፋፈል የመነሻ ቦታቸው ላይም ለታዲያ መቶ ነጥብን ብቻ ሰጥቶት ቦታውን እንዲቆጣጠርና እንዲጠበቅ አድርጎታል ጨዋታው ተጀምሯል ለብዙ ደቂቃዎችም ካለ ረፍት አባሮች በሚመስል መልኩ እየተሯሯጡና ከአንዳቸው ወደ ሌላቸው ነጥብ እየተቀማሙ ይህንን የትግልና የልፋት ጨዋታን እያከናወኑት ይገኛል በሚያሳዝን ሁኔታ ግን የተቀናቃኛቸው ነጥብ በእጥፍ እየበለጣቸው ሲመጣ እነሱም ወደ ሽንፈት እየጠጉ ሲመጡ ምንም ያክል ናራግ የተባለው የቡድናቸው አባል ከቷቸው ጭራሹን ዩሳጊን ራሷ ድስት በማድረግ ሊደፍራት ሞክሮ የነበረ ቢሆንም በአሪሱ እርዳታ ሳይሳካለት ሲቀርና ሁሉም እንሸነፋለን በማለት በተስፋ መቁረስ ስሜት ውስጥ እያሉ ተሸንፈው ይህ ሁሉ ሰው እንዳይሞት ታት ለአባላቶቹ ራሱን መስዋዕት ለማድረግ በማሰብ ጨዋታውን ሲጀምሩት በህጎቹ ላይ የመቆጣጠሪያውን ሰዓት ሊያስረዱ ይቀጣል ሲባል ስላልሰማ በጭካኔ የራሱን እጅ ቆርጦ መቆጣጠሪያውን ሲያወልቀውና ና ለአሪሱ አሳልፎ በመስጠት የማታለል ዘዴዎችን ተጠቅመው ሊያበቃ ደቂቃዎች ሲቀሩት ጨዋታውን ከተቀናቃኛቸው በልጦ ማሸነፍ ቻሉ በዚህም ምክንያት አንድ በአንድ የተቀናቃኛቸው ቡድን አባላቶች ከሰማይ በመጣው ጨረራ አማካኝነት ተመተው ሲሞቱ ይታያል በሚያሳዝን ሁኔታ ግንታት ከመጠን በላይ ብዙ ደምሰሶ ስለነበር ጓደኞቹን እንዲያሸንፉ ውረቷቸው። እሱ ግን ደቂቃዎችን ሳይ ቆዩ ወጥ ያልፋል አሪሱና የቀሩት አባላቶቹም አሪሳውን በክብር ሲቀብሩት ዮሳጊ ሳይቀር ባደረገው ነገር ተጸጽቶ በቦታው ላይ ተገኝቶ ይታያል በመቀጠልም የካሜራው ትዕይንቶች አሪሱ ና ዩሳጊ የሚበሉትን ምግብ ፍለጋ ጫካ ውስጥ እንቸሎችን እያደኑ እያለ በጫካ ውስጥ ለውስጥ ባገኙት መንገድ ሲጓዙ ወደ አንድ ጸጥ ያለ መንደር ሲደርሱ በመንደሩ ውስጥ ያሉት ሰዎች ሙሉ በሙሉ ለጊዜው በምን ምክንያት እንደሆነ እርግጠኛ ባንሆንም ነገር ግን ተገለውና ሬሳቸው በየመንገዱ ላይ ወጥቆ ይታያል የእድልም ነገር ሆኖ በሞትና በህይወት መካከል ውስጥ ሆኖ እያቃሰተ የነበረን አንድ ሰው ይመለከቱና ምን እንደተፈጠረ ሊጠይቁት ወደ እሱ ጋር ሲያምሩ የሚፈልጉትን ነገር በሙሉ ከዚህ ቀደም ቀጥተው ባስቀመጣቸው ቪዲዮዎች ላይ መመልከት እንደሚችሉ ተናግሮ እያዩት ህይወቱ እዛው ያልፋል እነሱም ወደ መኪኖች በመግባትና በፕሮጀክተሮቹ አማካኝነት የተቀረጹትን ቪዲዮዎች መመልከት ጀምረው ቪዲዮውን የቀረጸው ሰው እየተዘዋወረ እዚህ ጌም ላይ የተሳተፉትን ሰዎች በሙሉ ቃለ ሲያደርግላቸው እንደነበር እናም እነዚህ ሰዎች ሁሉም በሚባል ደረጃ አደንዛዦችን ተጠቃሚ ሌቦችና ወንጀለኞች እንደሆኑ እናም እንደነሱ አስተሳሰብ በድሮ ህይወታቸው የሚፈልጉትን ነገር በሙሉ ህገ ስለሆነ ስለሆነና በመንግስት አማካኝነት ማድረግ ባይችሉም አሁን ግን በዚህ ዓለም ውስጥ ካለማንም ተጽዕኖ የፈለጉትን ነገር ማድረግ እንደቻሉ የነጻነት ህይወትንም እንዳገኙ አሁን ያሉበት ይህ ህይወትም ምናልባት ወደፊት ከሰለቻቸው የሚያጋጥሟቸውን ጌሞች በሙሉ በማሸነፍ ወደ ድሮ ዓለማቸው እንዲመለሱ የተለያዩ እድሎች እንደተመቻቸላቸው ተናግረዋል እንዲሁም እነዚህን ቪዲዮዎች እየቀረጸ እያለ ሙሉ በሙሉ ጥቁር በለበሰ እና በቪዲዮ መጀመሪያ እነሱንም ሊያጠቃቸው በነበረ ሰው አማካኝነት የመንደሩ ሰዎች ተተኩሶባቸው እንደተገደሉ ይታያል እናም ቪዲዮውን ተመልክተውት እንደጨረሱ በተመሳሳይ መልኩ ይህ ጥቁር ለባሽ ወደ እነሱ ጋርም በመምጣት ሊያጠቃቸው ሽጉጡን ወደ መኪናው መተኮስ ሲጀምርና ና አሪሱም ሁለቱም ከሱ ለማምለጥ በተለያየ አቅጣጫ መሮች ጀምረው አሪሱ ከከፍታው ሊያንሸራቱት በሙደቁ ምክንያት እዛው ጫካ ውስጥ ራሱን ሲሰት ይታያል ከጥቂት ሰዓታቶችን በኋላ መሻሽ ላይ ሲነቃ እዛው ጫካ ውስጥ ባህር ዳርቻው አካባቢ ከተተዋወቀው ከአጎኒ አኬን ከተባለች አንድ እግሯ ተቆርጦ በዶክተሮች እርዳታ በአርቲፊሻል እግር ከምትንቀሳቀስ ሰው ጋር ይተዋወቃል እናም አሁን ላይ አጎኒ እሱ በዚህ ጨዋታ ላይ ቢሞትን ቢኖር ግድ እንደማይሰጠው ነገር ግን እስካሁን እያሸነፈ በጨዋታው ላይ ቆየው ወደ ድሮ ህይወቱ ለመመለስ አስቦ ሳይሆን የድሮ ጓደኛውን ሀተርን እንዲያጥ ያደረገውን ሰው ለመበቀል አስቦ እንደሆነ ይናገራል የካሜራው ትዕይንቶችን በትውስተ ወደ ኋላ ወስተውን የዚችን አኬን የተባለችዋን ሴት ማንነት ማሳየት ጀምረው ደስተኛ ና ከቁንጅና የተነሳ በወንዶች ተማሪዎች ተፈላጊ እንደነበረች ከዚህም የደስታ ህይወቷ አንድ ቀን የራሷን የከተማው ስታዲየም ውስጥ በድንገት እንዳገኘችውና አብሯት በቦታው ላይ ከነበሩት እና ከማታቋቸው ሰዎች ጋር ምን እየተፈጠረ እንዳለ ለማጣራት እየሞከሩ ያለ በድንገት ከመሬት ውስጥ የፈላዋ የወጣ ሰዎችን መክተል እንደጀመረ ና ይሄም ወደዚህ ዓለም ከመጣች በኋላ የመጀመሪያ ጨዋታ እንደነበር በህይወት ለመትረፍም ከዛ ቦታ ለማምለጥ እየሞከረች ያለ የተናደ ትልቅ ድንጋይ እግሯ ላይ እንደወደቅባት በዚህም ምክንያት እግሯ ልታጣ እንደቻለች በጌም ውስጥ ወደምታቀውም ዶክተር ጋር በመሄድ ምርመራን ካደረገላት በኋላ አርቴፊሻል እግርን ገጥመው እንድትራመ እንደሚያደርጋት ነኬድ ግን በምትኩ ከእሷ ገንዘብን ሳይሆን አብረው እንድታድር እንደሚፈልግ ይነግራታል እሷም የሚያጋጥሟትን ጨዋታዎች በማሸነፍ ወደ ድሮ ህይወቷ ለመመለስ ስትል ሳትፈልግን ቢሆን በሀሳቡ ልትስማማ ችላለች ከትውስታችን ስንመለስ ጠዋት ላይ ሶስቱም ጥቁር ለባሹን ሰው አድነው ለማስወገድ በማቀድ መሳሪያዎችን ታጥቀው በጫካ ውስጥ ወጥመዶችን እያዘጋጁለት ይታያል ምንም ያክል ቀን ወደ ምሽትነት ተቀይሮ በእቅታቸው መሰረት ጥቁር ለባሹ ሰው ወደ ወጥመዳቸው ቢገባም በሚያሳዝን ሁኔታ ግን የጥይት መከላከያ ለብሶ ስለነበር ደጋግመው ቢተኩሱበት ምንም ሳይጎዳ በተቃራኒው እሱ እነሱን ማጥቃት ይጀምራል እናም ወደ አሪሱ ጋር ቦምብን ወርውሮ አሪሱ ህይወቱን ለማትረፍ ሲል ከቦምቡ በማምለት ከከፍታ ላይ ዘሎ ወደ ውሃ ውስጥ ሲገባ ና በጥይት ተመቶ እዛው ጫካ ውስጥ ራሱን ሲስት አኬም ብቻን በመቅረቷ ህይወቷን ለማትረፍ ስትል ከጥቁር ለባሹ ሰው ስትደበቅ ይታያል በቀጣዮቹ ቀናቶች ውስጥም በዚህ ቦታ ላይ ብዙ ዓመታቶችን ያስቆጠሩ በሚመስል መልኩ ሀገሪቷ ሙሉ በሙሉ እየተቀየረችና በሚያማምሩት ፎቆች ላይ ሳይቀር እፅዋቶች መብቀል ጀምረዋል አሪሱ ዩሳጊም ጥቁር ለባሹ ሰው በሚያባረራቸው ጊዜ ሁለቱም በተለያየ አቅጣጫ በመሮት ተለያይተው ስለነበር አሁን ላይ ግን የእድል ነገር ሆኖ በኪቡ ጦሮ የተሰየመ አንድ ጨዋታ ሲያመሩ ያኔ ከተተዋወቁበት ጊዜ ጀምሮ በሁለቱ መካከል ያለው ቀረቤታ እየጨመረ በጊዜያቶች ሂደት ውስጥ ሁለቱም እየተዋደዱ ስለመጡ አሁን ላይ ተገናኝተው ከመጠን በላይ ደስተኛ ሲሆኑ ይታያል በወኔም ተሞልተው በቀላሉ ይሄንን ከያዙር በላይ ያለውን ጨዋታ በጋራ ማሸነፍ ችለዋል ጨዋታውም እንዳለቀ የዚህ ቦታ ተቆጣጣሪ ለሆነችዋ ሴት ስለ ሁሉም ነገር ፍጻሜና እንዴት ወደ ድሮ ህይወታቸው መመለስ እንደሚችሉ ጠይቋት የነበረ ቢሆንም እሷ ግን ምላሹን ከመስጠት ይልቅ ዝም ብለው የሚያጋጥሟቸውን ነገሮች እንዲያልፉና ሁሉንም ነገር ካጠናቀቁ በኋላ በመጨረሻው ሰዓት ላይ ለሁሉም ጥያቄያቸው መልስን እንደሚያገኙ ነበር የነገረቻቸው የተበታተኑት ሁሉም ቡድኖችም ወደ ድሮ ህይወታቸው ለመመለስ በተለያየ አቅጣጫ መፍትሄዎችን እያፈላለጉ ሲሆን ከ52 የካርታ ፈርጦች መካከል ሁሉም ተጠናቆ አብቅተዋል በሚባል ደረጃ የቀሩት ኪውልብና ኬጦር ነበሩ ሁሉም በጋራ ተሰብስበው የቀሩትን ሁለቱን ጨዋታዎች ለማከናወን እየተዘጋጁ እያለ ከጊዜያቶች በፊት ባህር ዳርቻው አካባቢ እያሉ ቻሻ ካርታዎቹን ሰርቆ ከዛ ቦታ ለመውጣት ሲል የአጉኒ ሰው የነበረውን ራጊብ በእሳት እንዲቀጠል አድርጎት ስለነበር አሁን ላይ ለበቀል ወደ ጋር መጥቶ በጥይት ሲመታውና በተፈጠረው ነገር የተናደደው አሪሱም እራሱ ላይ ተኩሶበት ሲጥለውና ሁለቱም ህይወታቸው በያልፍም ነገር ግን መሬት ላይ ወድቀው ሲያቃስቱ ይታያል አሁን ከቀራቸው የሁለቱ ካርታ ጨዋታዎች መካከል የኬጦሩ ጨዋታ ሲጀመርና በዚህ ጨዋታ ላይ ጥቁር ለባሹ ሰው የዚህ ቦታ ገዢ ስለነበር እሱን ማስወገድ ጨዋታውን እንዲጨርሱት እንደሚረዳቸው ተረድተዋል በተመሳሳይ መልኩ እሱም የለበሰውን ጥቁር ልብስና ጭንብሉን በማውለቅ ፊቱን እያሳያቸው ሊያጠቃቸው ወደ ጋር ሲመጣና በሚያሳዝን ሁኔታ ምንም ያክል እነሱ መሳሪያን ይዘውና ተጣምረው የተለያዩ እቅዶችን በማውጣት ሊያስወግዱት ቢሞክሩም ያደረገው መከላከያ እየረዳ አንድ በአንድ ካሪሱ በስተቀር ሁሉንም አቁስሎ ሲጥላቸውና በመጨረሻ ግን በአጉኒ እርዳታ ጋዝ ያላቸውን ተቀጣጣይ ነገሮች ተጠቅመውና ፈንድተውበት እንዲዳከም በማድረግ ገለው ሲያስወግዱት ይታያል በዚህም ትግል ውስጥ አን ሕይወቷን ያጣች ሲሆን የቀሩት ደግሞ ቆስለውና ተጎተው መሬት ላይ ወጥቀው ይታያል ምንም ቢሆን ግን ይህ ሁሉ መስዋዕትነት ተከፍሎ የኬጦሩን ጨዋታ ማጠናቀቅ ችሏል ወደ መጨረሻውና ወደ ኪው ልቡም ጨዋታ የቀሩት ስለተጎዱ አሪሱና ዩሳጊ ለውለት ሲያምሩና በቦታው ላይም በምዕራፍ አንድ መጨረሻ ላይ ተመለከትናት ከሚራ ጋር ሲገናኙ እሷም በፈገግታ ተሞልታ አቀባበል ካደረገችላቸው በኋላ የቀራቸው ጨዋታ ባለመዶሻ ኳስ በመባል እንደሚጠራ ይህንንም ውድድር ከዩሳጊ ጋር ሳይሆን አሪሱ ከራሷ ከሚራ ጋር እንደሚያደርገውና በአጠቃላይ ሶስት ምዕራፎችም እንዳሉት ትናገራለች እናም ጨዋታው ተጀምሮ የመጀመሪያዎቹን ሁለት ምዕራፎች ሁለቱም ተራ በተራ አንዳንድ ጊዜ ያሸንፉና የቀራቸው የመጨረሻውና ሶስተኛው ምዕራፍ ይሆናል አስቀድማ ሚራ ወደ መጨረሻው ምዕራፍ ከማለፋቸው በፊት ተቀምጠው ሻይ የጠጡ እንዲነጋገሩ ታደርግና ወደፊትም በሚኖሩባት ዓለም ውስጥ ሕይወት ምን ያክል ቀላል እየሆነች እንደምትመጣ መናገር ጀምሩና በቀጣዮቹ 50 ዓመታቶች ውስጥ ለካንሰርና ለተለያዩ ከባድ በሽታዎች መዳኒት እንደሚገኝላቸው በሀብታሙ ና በድሃው ሰው መካከል ያለውም ልዩነት እንደሚጠፋ በአምስት መቶ ዓመታቶች ውስጥ ደግሞ ሁሉም ሰው ለሚፈራው ሞት ለተባለው ነገር መፍትሄ ተገኝቶለት የሰው ልጆች በሙሉ ዘላለማዊ እንደሚሆኑ ትናገራለች አሪሱና ዩሳጊ የምትናገረውን ነገር እንደ ቁም ነገር አልቆጠሩትም ነበር ነገር ግን አሁን የሚኖሩበትና እየተሰቃዩበት ያለው ይሄ የሲኦል አለም በዲጂታል መልኩ አይምሯቸው ውስጥ የተፈጠረ እንጂ የእውነት አለመሆኑን ስትነግራቸው የበለጠ ግራ እየተጋቡ መምጣት ይጀምራሉ በምናብ ውስጥም ሆነው እሷ ልክ እንደ ስነ ልቦና ዶክተር እየተመለክቷት ከቆዩ በኋላ ወደ ራሱ በመመለስ የጨዋታውን የመጨረሻ ምዕራፍ ሲጋጠማት እድለኛ መሆኑ ሲያሸንፋትና ወደ ሰማዩ ላይ ርችቶች የተተኩሰው ቦታው ከደመቀ በኋላ ሚራ በመሸነፏ በጨረር ተመታ ስትሞት ይታያል ወዲያውኑም በጨዋታው ላይ ለተሳተፉትና ምንም ያክል ቆስ መሬት ላይ ቢወጥቁም እስካሁን በህይወት ላሉት ሰዎች በሙሉ አንድ ጥያቄ ይቀርብላቸዋል ጥያቄውም እንዲህ የሚል ነበር ሁለት አማራጮች እንዳላቸው የመጀመሪያ ወደ ድሮ ህይወታቸው መመለስ ሲሆን ሌላኛው ደግሞ በዚህ ጨዋታ ውስጥ እስከዛሬ እንደነበሩት መቀጠል እንደሚችሉ ነው ነገር ግን ሁሉም ድሮ በማማረር የተውት ህይወታቸው ከዚህ ዓለም የተሻለ ሆኖ እንዳገኙትና ወደ ድሮ ህይወታቸው መመለስ እንደሚፈልጉ ነበር የተናገሩት በቅጽበትም የካሜራው ትዕይንቶች ወደ ድሮ ህይወታቸው መልሶን አሪሱ ከሁለቱ ጓደኞቹ ጋር እዛው አስፓልት ላይ ቆሞ ሲነጋገር ሌሎቹም በጌሙ ላይ የተሳተፉትና በህይወት የቆዩ ሰዎች በቦታው ላይ ሲኖሩ በድንገት ግን የተለየ ፍንዳታ ሲከሰትና ሁሉም ተጎተው ከተማው በመውደሙ ምክንያት ወደ ሆስፒታል ተወስተው ህክምና ሲደረግ ግላቸው በዚህም አጋጣሚ ከቤተሰቦቻቸው ጋር ሲገናኙና የአሪሱ ወንድ መንቃቱን ሲመለከት ለደቂቆች ያክል ልቡ መምታቱን አቁማ እንደነበር ይነግረዋል ኩዊናም ቀር ከእናቷ ጋር ስትገናኝና ሁሉም ጉዳት ደርሶባቸው በዚህ ሆስፒታል ውስጥ ስለሚገኙ አሪሱና ዩሳጊ ሲተያዩ ከዚህ ቀደም የሚተዋወቁ ይመስል ለደቂቃዎች ያክል ግራ ከተጋቡ በኋላ ልክ እንደ አዲስ ሲተዋወቁ ይታያል እናም በአይምሯቸው በፈጠሩት የስቃይ ዓለም ውስጥ ብዙ ጊዜያቶችን እንዳሳለፉ ቢሰማቸውም በትክክለኛው ዓለም ሲለካ ግን ደቂቃዎችን ነበር የቆዩት በፊልሙም የመጨረሻ ትዕይንቶች ላይ ጠረጴዛው ላይ ተቀምጠው የነበሩት ካርታዎች በንፋስ አማካኝነት ሲበተኑና ያልተጫወቷ ጆከር ካርታ ስትቀር ይታያል ምናልባት ጨዋታው አሁን የሚቀጥል ይሆናል ቤተሰቦች አላይሲን ቦርደርላንድ የተሰኘውን ሲሪየስ በሲ መልኩ አቀረብኩላችሁ እንደ ወደዳችሁት ባለሙሉ ተስፋ ለዛሬ እዚህ ላይ ያበቃለሁ ከወደዳችሁትም ቪዲዮ ላይክ ለቻናሉ አዲስ ከሆናችሁ ሰብስክራይብ እና ያላችሁን ሐሳብና አስተያየት በኮሜንት ሴክሽን ላይ ያስቀምጡልን ስለምትከታተሉን እና ስለምታበረታቱን ከልብ እያመሰገንኩ በሌላ ሙቪ እስኪያገናኘን ድረስ ቸር ያቆየን